ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ቅዳሜ ሚያዝያ 14 2015 ዓ.ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ዛሬ ከመቀሌ ወደ አዲስ አበባ የአውቶቡስ መጓጓዣ አገልግሎት መጀመሩን ድምፅ ወያኔ ዘግቧል። ከሁለት ዓመታት በኋላ ዛሬ መንገደኞችን ማጓጓዝ የጀመረው ሰላም ባስ የግል ትራንስፖርት ኩባንያ መሆኑን ዘገባው አመልክቷል። በዛሬው የመጀመሪያ ጉዞ 54 መንገደኞች ከመቀሌ ወደ አዲስ አበባ እንደተጓጓዙ ዜና ምንጩ ገልጧል። የኢትዮጵያ ምርት ገበያ ድርጅት ሲሚንቶን ለማገበያየት ያዋጣው እንደሆነ ለመወሰን ጥናት እያደረገ መሆኑን ሪፖርተር አስነብቧል። ድርጅቱ ጥናቱን አጠናቆ ከመንግሥት አስፈቅዶ ግብይቱን ከጀመረም በኢንዱስትሪ ጥሬ ዕቃ ግብይት ሲሚንቶ በድርጅቱ ታሪክ የመጀመሪያው ይሆናል። የኢትዮጵያ ምርት ገበያ ድርጅት አንድን ምርት ለማገበያየት ፍቃድ የሚያገኘው ከንግድ ሚኒስቴር ነው። የሲሚንቶ የሀገር ውስጥ ምርትና ግብይት በአሁኑ ወቅት በበርካታ ችግሮች ተተብትቦ የተያዘ እንደሆነ በተደጋጋሚ ተነግሯል። የሱዳን ጦር ሰራዊትና የፈጥኖ ደራሽ ሰራዊቱ የውጭ አገር ዜጎችን ከካርቱም ለማስወጣት አውሮፕላን ጣቢያውን በከፊል ለመክፈት መስማማታቸውን ዛሬ በየፊናቸው አስታውቀዋል። ይህንኑ ተከትሎ የአሜሪካ፣ የብሪታንያ፣ የፈረንሳይና ቻይና ዜጎች እንዲሁም ዲፕሎማቶች በወታደራዊ አውሮፕላን ከካርቱም እንዲወጡ ሁኔታዎች ማመቻቸታቸውን የሀገሪቱ ጦር ሰራዊት ባወጣው መግለጫ ገልጧል። ሳውዲ አረቢያ ዜጎቿን በሰሜናዊቷ ፖርት ሱዳን በኩል ዛሬ በማስወጣት የመጀመሪያዋ ሀገር ሆናለች። የሱዳን ጦር ሰራዊትና ፈጥኖ ደራሽ ሰራዊት የሚያደርጉት ውጊያ ዛሬም መቀጠሉን የውጭ ዜና ምንጮች ዘግበዋል። ሁለቱ ተፋላሚ ወገኖች ከትናንት ጀምሮ ለኢድ አልፈጥር በዓል ተግባራዊ እንዲሆን በተናጠል የተስማሙበት የ72 ሰዓታት ተኩስ አቁም ተፈጻሚ ሳይሆን ቀርቷል። ይህ በእንዲህ እንዳለ የፈጥኖ ደራሹ ሰራዊት ዋና አዛዥ ጀኔራል መሐመድ ደጋሎ ሙሉ ተኩስ አቁም ስለማድረግና በረድኤት ሠራተኞች ደህንነት ዙሪያ ከተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ጋር በስልክ እንደተነጋገሩ በማኅበራዊ ትስስር ገጻቸው ገልጠዋል። የሶማሊያ መንግሥት የአፍሪካ ኅብረት ሰላም ተልዕኮ ከቀጣዩ የፈረንጆች ዓመት መጨረሻ በኋላ ቆይታው በድጋሚ እንዲራዘም ፈቃደኛ መሆኑን ዘኢስት አፍሪካን ዘግቧል። የፕሬዝዳንት ሐሰን መሐመድ መንግሥት የኅብረቱ የሰላም አስከባሪዎች ቆይታ ይራዘም የሚለውን ጥያቄውን ሰላም አስከባሪ ወታደሮቹን ያዋጡ የቀጠናው አገሮችና ዓለም አቀፉ ኅብረተሰብ እንዲቀጥሉበት ማግባባት መጀመሩን ዘገባው ጠቅሷል። አፍሪካ ኅብረት ቀደም ሲል ከሶማሊያ መንግሥት ጋር በደረሰው ስምምነት መሠረት የኅብረቱን ሰላም አስከባሪ ወታደሮች ከመጪው ሰኔ ጀምሮ ደረጃ በደረጃ በመቀነስ በቀጣዮቹ የፈረንጅ ዓመት ታህሳስ ወር ሙሉ በሙሉ ከሀገሪቱ እንዲወጡ ታቅዶ ነበር። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ። ጤና ይስጥልኝ።